ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታታዮች፣ ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ከ1.5 ሚሊዮን ህዝብ በላይ እርዳታ ያገኛ አለመሆኑን የትግራይ ክልል ገለጸ። የትግራይ ክልል ጊዜያዊ አስተዳደር በክልሉ እርዳታ ከሚፈልገው ህዝብ ከ1.5 ሚሊዮን በላይ የሚሆነው ምንም እርዳታ ያገኛ አለመሆኑን ገልጿል። በክልሉ ከ4.5 ሚሊዮን በላይ ህዝብ ምግብና ምግብ ነክ የሆኑ እርዳታዎችን እንደሚጠብቅ የጠቆመው የክልሉ አደጋ ስጋት ስራ አመራር ኮሚሽን በዚህ ወቅት የእርዳታ ፈላጊዎች ቁጥር በከፍተኛ ሁኔታ እየጨመረ መሆኑን አስረድቷል። ለዚህም ጦርነቱ ያስከተለው ውድመት፣ የኢኮኖሚ እንቅስቃሴው በሚፈልገው ሁኔታ አለመመለስ እና በሚሊዮኖች የሚቆጠሩ ተፈናቃዮች መኖራቸው ዋና ምክንያት እንደሆነ ገልጸዋል። በክልሉ ደቡባዊ ዞን ኦፍላና ዛታ አካባቢዎች መድረስ የሚገባው እርዳታ ግልጽ ባልሆነ ምክንያት እንዳይጓጓዝ መከልከሉ የተገለጸ ሲሆን የተከለከለውም በበላይ አካል ውሳኔ መሆኑን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ገልጸዋል። የእርዳታ አቅርቦት እንዲቋረጥ መደረጉ ፖለቲካ ይዘት ያለው ስለመሆኑ አስተዳደሩ ጠቁመዋል። በክልሉ 3 ሚሊዮን የሚሆኑ ህዝብ በየወሩ ድጋፍ እያገኙ መሆኑን ከአደጋ ስጋት አመራር ኮሚሽን ያገኘነው መረጃ ያመላክታል። ከእነዚህም 1.1 ሚሊዮን የሚሆኑ ህዝብ እርዳታ ፈላጊ በቂ እርዳታ እያገኘ አለመሆኑንም የክልሉ አደጋ ስጋት አመራር ኮሚሽን አሳውቀዋል። ተፈናቃዮችን ወደ ቀያቸው መመለስ፣ ኢኮኖሚውን የሚያነቃቁ እርምጃዎችን መውሰድ እንዲሁም የስራ እድሎችን መፍጠር ትኩረት ሊሰጣቸው እንደሚገባ ኮሚሽኑም አሳስቧል። የደራ ወረዳ ህዝብ በሁለት ታጣቂ ቡድኖች እጅ እየተሰቃየ መሆኑን ነዋሪዎች ገለጹ። የአማራና የኦሮሚያ ክልል በሚዋሰኑበት የሰሜን ሸዋ ዞን ደራ ወረዳ ነዋሪዎች በአካባቢ በሚንቀሳቀሱ ሁለት ጽንፍ በያዙ ታጣቂዎች ተደጋጋሚ ጥቃት እየደረሰባቸው መሆኑን፣ በርካቶችም ለመፈናቀል እንደተገደዱ ገልጸዋል። በወረዳው ገጠራማ በሆኑ ሰርኩላና ቱቲንን በመሳሰሉ ቀበሌዎች የሚኖሩ ዜጎች ትምህርትና ጤና የመሳሰሉ ማህበራዊ አገልግሎቶችን ማግኘት ቅንጦት ሆኖብናል ማለታቸውንም ዋዜማ ሬዲዮ ዘግቧል። ዋዜማ ሬዲዮ ያነጋገራቸው ጎንዶ መስቀል ከተማ ነዋሪዎች የአማራና የኦሮሞ ተወላጅ በሰላም በኖሩባቸው ቀበሌዎች በተለይም ካለፉት 3 ዓመታት ወዲህ በተደጋጋሚ ብሔር ተኮር እና በወሰን ይገባኛል ጥያቄ ምክንያት ተደጋጋሚ ግጭት ሲያስተናግዱ መቆየታቸውን አስረድተዋል። የደራ ወረዳ በአማራ ክልል አዋሳኝ አካባቢ የሚገኝ በመሆኑም ከአማራ ክልል ተሻግረው የሚመጡ ታጣቂዎች በሰላማዊ ዜጎች ላይ ተደጋጋሚ ጥቃት እንደሚያደርሱና ንብረት እንደሚያወድሙም ነዋሪዎች ገልጸዋል። በወረዳው የሚገኙ የአይን እማኞች እነዚህ ታጣቂዎች ግንቦት 14 2016 ዓ.ም በሰርኩላ ቱቲ፣ ብርጄ፣ ስንቀሌ እንዲሁም አባዶን በመሳሰሉ የገጠራማ ቀበሌዎች በተመሳሳይ ሰዓት በፈጸሙት ጥቃት በሰው ህይወትና ለጊዜው ግምቱ ባልታወቀ ንብረት ላይ ከፍተኛ ውድመት ማድረሳቸው ታውቋል። የደራ ወረዳ በሁለት ክልሎች አዋሳኝ ላይ ያለ እንደመሆኑ ለበርካታ ዓመታት የይገባኛል ጥያቄ የሚነሳበትና በዚሁ ምክንያት በሚነሳ ግጭት በሺዎች የሚቆጠሩ ሰዎች በየጊዜው ከቤት ንብረታቸው የሚፈናቀሉበት እንደሆነ የአካባቢው ነዋሪዎች ተናግረዋል። የወረዳዋ ነዋሪዎች እንደገለጹት ፋኖነን የሚሉ ታጣቂዎች በሚፈጽሙት ጥቃትና በአካባቢው በስፋት የሚንቀሳቀሱ የኦሮሞ ነጻነት ሰራዊት ታጣቂዎች የሚወስዱት የአጸፋ ምክንያት ሰላማዊው ነዋሪ እየከፈለ ያለው ዋጋ አሳዛኝ ነው ብለዋል። የፋኖ ታጣቂዎች በብዛት መነሻቸውን ከአማራ ክልል ጅሩ፣ ሀሮቆኔ፣ ወገሎ ሚካኤል፣ ሀቼ፣ ውሳዬና ጩካ ከተባሉ ስፍራዎች እንደሆነ ነዋሪዎች አስረድተዋል። እነዚህ የታጠቁ ኃይሎች የደራ ማንነት አስመላሽ ኃይል የሚባል ስያሜ ይዘው እንደሚንቀሳቀሱ ከነዋሪዎች ያገኘነው መረጃ ያመላክታል። የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች በወረዳው የተለያዩ ስፍራዎች የሚያደርጉትን እንቅስቃሴ ተከትሎ የመንግስት የጸጥታ ኃይሎች በታጣቂዎች ላይ እርምጃ ለመውሰድ በሚሞክሩበት ወቅት ንጹሐን ዜጎች አጣብቅኝ ውስጥ እንደሚገቡ
እንደተመዘገቡ ተናግረዋል። በወረዳው እንደ ትምህርት፣ ጤና ያሉ አገልግሎት ሰጪ ተቋማት በታጣቂዎች እጅ ከፍተኛ ጉዳት እንደደረሰባቸውና አብዛኞቹ አገልግሎት መስጠት ማቆማቸውን ነዋሪዎች ተናግረዋል። ከዚሁም ጋር በተያያዘ የደራ ወረዳ የትምህርት ሽፋን ከ50% በታች መሆኑን የሰሜን ሸዋ ዞን ትምህርት መምሪያ ገልጿል። አብዛኞቹ ትምህርት ቤቶች ዝግ መሆናቸውን እና የትምህርት አሰጣጥ ስርዓት ካለው የጸጥታ ችግር ጋር ተያይዞ የተቆራረጠ እና ተከታታይ ያልሆነ እንደሆነ የዞኑ ትምህርት መምሪያ ጨምሮ አስረድተዋል። በአንጻራዊነትም ቢሆን ትምህርት እየተሰጠ ባለባቸው የወረዳ አካባቢዎች ያሉ ብሔራዊና ክልላዊ ፈተና የሚወስዱ ተማሪዎች ወደ ዞኑ ዋና ከተማ ፍቼ እንዲሁም ወደ ሌሎች ስፍራ ሄደው እንዲፈተኑ ጥረት እየተደረገ እንደሆነ የትምህርት መምሪያው ገልጿል። መምሪያውም አክሎም ካለው የጸጥታ ችግር የተነሳ ከወረዳው አመራሮች ጋር በአካል መገናኘት እንደማይቻል እና የተለያዩ ውይይቶችን በስልክ ብቻ ለማድረግ መገደዱን አሳውቋል። እጅግ አንገብጋቢ ጉዳይ ከሆነ በመከላከያ ሰራዊት ታጅበው ወደ ዞኑ በመምጣት ውይይቱን እንደሚያደርጉ፣ ይህ በመማር ማስተማር ስራ ላይ ከፍተኛ ጫና እየፈጠረ መሆኑንም አስረድተዋል። ከዚህም በተጨማሪ ሁለቱም የታጠቁ ኃይሎች ከመኪና በማስወረድ ከገበያ ስፍራ፣ ከመኖሪያ ቤታቸው፣ ከሰርግና ከለቅሶ ቦታዎች ንጹሐንን አፍኖ በመውሰድ ይህን ያክል ብር አምጡ እንለቃቸዋለን የሚል ተደጋጋሚ እገታ እንደሚፈጸም ነዋሪዎች ለዋዜማ የሰጡት መረጃ ያመላክታል። የህወሓትን ፖለቲካ ፓርቲነት እውቅና የሚመልሰው አዋጅ ለውሳኔ ቀረበ። የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ እና ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ መልሶ ለመመዝገብ ያስችላል ያለውን አዋጅ ለውሳኔ ለህዝብ ተወካዮች ምክር ቤት አቅርቧል። ከህጋዊና ከሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የነበሩ የፖለቲካ ቡድኖች መልሶ እንደ ፖለቲካ ፓርቲ ለመመዝገብ የሚያስችል ድንጋጌ የያዘ ይህ አዋጅ የህወሓትን ወደ ቀድሞ ይዞታውን ለመመለስ ያለመ መሆኑም ታውቋል። በስራ ላይ ያለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ህወሓት ጦርነቱን በስምምነት ከቋጨ በኋላ እንደ ፖለቲካ ፓርቲ ለመንቀሳቀስ የሚያስችል እውቅና ገድቦ የቆየ ነው። ማሻሻያ የቀረበበት በ2012 ዓ.ም የወጣው የምርጫ ህግ ከህወሓት በተጨማሪ ሌሎች እውቅና የተነፈጉ የፖለቲካ ፓርቲዎችን መልሶ ከመመዝገብ ጋር በተያያዘ ክፍተት ያለበት እንደሆነ ተገልጿል። ህወሓትን መልሶ መመዝገብና በኢትዮጵያ ፖለቲካ ውስጥ ዳግም ማየት የአገዛዙን ሹማምንት ለሁለት የከፈለ ጉዳይ ሲሆን በተለያየ አገዛዝ ባለስልጣን የሆኑ የአማራ ተወላጆች ከፍተኛ ቁጣ ማስነሳታቸውም ታውቋል። ህወሓት የአመጻ ተግባር ላይ ተሰማርቷል በማለት ብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የሰረዘው ጥር 2013 ዓ.ም ነበረ። ምርጫ ቦርድ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ ውሳኔ አስተላልፎ ነበረ። ህወሓት ከፌዴራል መንግስት ጋር የገጠመው ጦርነት በፕሪቶሪያ የሰላም ስምምነት ካቆመና የተጣለበትን የሽብርተኝነት ስያሜ ከተነሳ በኋላ ምርጫ ቦርድ የፓርቲው ህጋዊ እውቅና እንዲመለስ የቀረበለትን ጥያቄ ውድቅ አድርጎ መቆየቱም በብዙዎች ዘንድ ውዝግብ የፈጠረ ጉዳይ ነበረ። ብሔራዊ ምርጫ ቦርድ ለዚህ እንደ ምክንያት ያቀረበው ዛሬ ለማሻሻያ የቀረበው አዋጅ ህወሓትን መልሶ ለመመዝገብ የማይፈቅድ መሆኑ ነው። ህወሓት በድጋሚ እውቅና አግኝቶ በፖለቲካ ፓርቲነት መንቀሳቀስ የሚችለው በድጋሚ ምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ እንደሆነም ቦርዱ በወቅቱ የወሰነ ቢሆንም ይህ ውሳኔ በህወሓት በኩል ተቀባይነት አላገኘም። ህወሓትም በወቅቱ ውሳኔው በኢትዮጵያ እየታየ ያለውን የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱ ዋናው ባለቤት የሆነው ፓርቲ ህልውና እንዳይኖረው ለማድረግ ያለመ፣ በህግም በፖለቲካም ተቀባይነት የሌለው ነው በማለት የቦርዱን ውሳኔ ውድቅ አድርጎ ነበረ። የምርጫ ቦርድ ውሳኔ የትግራይ አካታች ጊዜያዊ አስተዳደር ህልውና አደጋ ላይ የሚጥልና አጠቃላይ የሰላም ሂደቱን የሚያደናቅፍ ተግባር መሆኑን በመግለጽ
በመግለጽ ቦርዱ ውሳኔውን መርምሮ እንዲያስተካክል የጠየቀው 2015 ዓ.ም መጀመሪያ አካባቢ ነበረ። ሆኖም የብሔራዊ ቦርድ ሰብሳቢ ከነበሩት ወይዘሪት ብርቱካን ሚደቅሳ እና በአገዛዙ ቁንጮች መካከል ከፍተኛ ውጥረት የፈጠረ ሲሆን ውጥረቱም ወይዘሪት ብርቱካንን ከስልጣን ያስገለለም ነበረ። ሆኖም ከብዙ ውዝግብና ውጥረት በኋላ የአገዛዙ ሹማምንት የጋራ አቋም በመያዝ በፕሪቶሪያው የሰላም ስምምነት መሰረት የህወሓትን ህገ መንግስታዊ እውቅና ለመመለስ ተገደዋል። የፕሪቶሪያው የሰላም ስምምነት አንቀጽ 7 ንዑስ አንቀጽ 2 አመርሃ ስር የተቀመጠው ድንጋጌ የፌዴራሉ መንግስት የህዝብ ተወካዮች ምክር ቤትን በማስተባበር ከህወሓት ሽብርተኝነት ውሳኔ እንዲያስነሳ ያስገድዳል። እንዲሁም የስምምነቱ ዓላማ የሚያብራራው አንቀጽ 1 ንዑስ አንቀጽ 2 በትግራይ ክልል ከጦርነት በፊት የነበረውን ህገ መንግስታዊ ስርዓት እና የክልሉን ህገ መንግስታዊ ይዞታዎችም እንዲመልሱ ያስገድዳል። ይህን የሚኒስትሮች ምክር ቤት ውሳኔ የተመለከቱት የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ መንግስት ሰላምን ለማጽናት አንድ እርምጃ ተጉዟል ሲሉ አሞካሽተዋል። የዜጎች የመንቀሳቀስ መብት የሚገድበው አዋጅ መዘጋጀቱ ቁጣ ቀስቅሷል። የዜጎች ህገ መንግስታዊ የመንቀሳቀስ መብት የሚገድበው አዋጅ መዘጋጀቱና እንዲጸድቅ ለህዝብ ተወካዮች ምክር ቤት መቅረቡ ከፍተኛ ቁጣ ቀስቅሷል። ዜጎች ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጥ የአዋጅ ማሻሻያ ለህዝብ ተወካዮች ምክር ቤት መቅረቡን ኢትዮጵያ ኢንሳይደር ዘግቧል። ይህ አዋጅ ሲሻሻል በህገ ወጥ መንገድ በኢትዮጵያ የሚኖሩ የውጭ ዜጎች በጥቁር መዝገብ እንዲመዘገቡና ከሀገር እንዲወጡ የሚያስችል አስተዳደራዊ ቅጣት የመጣል ስልጣን ለኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት ይሰጣል። በ1995 ዓ.ም የጸደቀውን ነባሩን አዋጅ ማሻሻል ካስፈለጋቸው ምክንያት መካከል መሰረታዊ ከሆኑ መብቶች አንዱ የሆነውን የመዘዋወር ነጻነትን ለማስከበር መሆኑን አዋጁን ያዘጋጀው ሚኒስትሮች ምክር ቤት መግለጹ ተዘግቧል። እንዲሁም የኢሚግሬሽን አገልግሎቶችን ለኢትዮጵያውያንና ለውጭ ሀገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል የሚያደርግ ስለመሆኑ ምክር ቤቱ የገለጸው ባለፈው ሳምንት ነበረ። በስራ ላይ ከዋለ 21 ዓመት የሞላው ነባሩ ሕግ ከኢትዮጵያ እንዳይወጡ ስለሚታገዱ ሰዎችና ከኢትዮጵያ እንዲወጡ ስለሚደረጉ የውጭ ሀገር ሰዎች ድንጋጌዎችን አስቀምጧል። በነባሩ ህግ መሰረት ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በህግ መሰረት በፍርድ ቤት ሲታዘዝ ብቻ ነው። ይሁን እንጂ ዛሬ ለህዝብ ተወካዮች ምክር ቤት የቀረበው የአዋጅ ማሻሻያ በነባሩ ህግ የተቀመጠውን የፍርድ ቤት ብቸኛ ስልጣን የኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት በዋና ዳይሬክተርነት ለሚመራው ኃላፊ ያጋራ ነው። የዚህ አዋጅ ማሻሻል በርካታ ዜጎችን ስጋት ላይ የጣለ ጉዳይ ሲሆን የዜጎች በነጻነት የመዘዋወር መብት መገደብ ስልጣንን የሰጠው ፍርድ ቤት ኃላፊነቱን መቀማቱ በሀገሪቷ ህገ ወጥነት ስር መስደዱን ያመለክታል። የዚህ አዋጅ ማሻሻል የአገዛዝን ባለስልጣናትን ከፍተኛ ስጋት ውስጥ የዘፈቀ ጉዳይ መሆኑን እና ባለስልጣኑም አገዛዙ መርተው ለመኮብለል መዘጋጀታቸውን ያሳያል ተብሏል። በፍርድ ቤት የጥፋተኝነት ውሳኔ ያልተሰጠባቸው ዜጎች ያለ ፍርድ ቤት ውሳኔ የመንቀሳቀስ መብት የማገድ ስልጣን ለኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት መስጠት የአገዛዙን የህገ ወጥነት ባህሪ መገለጫ እንደሆነ በርካቶች ይገልጻሉ። በኦሮሚያ ክልል በተንሰራፋው ስርዓት አልበኝነት መማረራቸውን ሹፌሮች ተናገሩ። በኦሮሚያ ክልል በህግ ማስከበር ሽፋን የሚካሄደው ስርዓት አልበኝነት እንዳማረራቸው ሹፌሮች ተናገሩ። የኦሮሚያ ክልልን አቋርጠው የሚሄዱ እንዲሁም በክልሉ የሚሰሩ የመኪና አሽከርካሪዎች በህግ ማስከበር ሽፋን ለብዝበዛ መጋለጣቸውን ገልጸዋል። በክልሉ በየተወሰነ ርቀት ላይ የተዘረጉና በቀበሌ ታጣቂዎች
የሚጠበቁ ህገወጥ የአካባቢ ኬላዎች ለኮቴ በሚል ከ500 እስከ 1000 ብር እንደሚያስከፍሉ ሾፌሮች ተናገሩ። ከጉዳዩ ጋር በተያያዘ ያነጋገርናቸው ሾፌሮች እንደገለጹ ከሆነ ኬላዎችን የሚጠብቁ ታጣቂዎች ክፍያውን የሚቀበሉት የኪስ የኮቴና የሚሊሻ በማለት ነው። እንደ ሾፌሩ ገለጻ ከሆነ የሚጠይቀው ክፍያ በየኬላው ስለሆነ ሾፌሮቹ የለፉበትን ገንዘብ ሁሉ መንገድ ላይ በጉልበት ተነጥቆ ባዷቸውን በመቅረት ለችግር ተዳርገዋል። ኦርቢት ሚዲያ ያነጋገረው አንድ ሾፌር ከመቂ እስከ ደብረ ዘይት ድረስ የኪስ የኮቴና የሚሊሻ እየተባለ በድምሩ 6100 ብር እንዲከፍል መጠየቁንና በብዙ ልመና 2000 ብር አስቀንሶ በጠቅላላ 4100 መክፈሉንም በምሬት ተናግሯል። ይሄው አስተያየት ሰጪው አክለውም ህግ ያለበት መንግስት ያለበት ሀገር አይመስለኝም፣ ወደ ማን አቤት እንደምንል ግራ ያጋባል ብለዋል። ከጉዳዩ ጋር በተያያዘ ያነጋገርነው ሌላኛው ሹፌር በኦሮሚያ ክልል የሚሰሩ ወይም በክልሉ የሚያልፉ ሹፌሮች ለብዝበዛ፣ ለእንግልትና ለመጉላላት መጋለጣቸውን ተናግረው መፍትሄ የሚሰጥ አካል አለመኖሩም ተስፋ እንዳስቆረጣቸው ገልጿል። በኦሮሚያ ክልል ካለው የጸጥታ መደፍረስ ጋር ተያይዞ የየብስ ትራንስፖርት እንቅስቃሴ አዳጋች መሆን ከጀመረ የሰነበተ ጉዳይ ነው። ለምክክር ኮሚሽኑ አጀንዳ እንደማይልኩ ፓርቲዎች ገለጹ። ሀገር በእርስ በርስ ጦርነት እየታመሰች ባለችበት በዚህ ወቅት በምክክር ውስጥ ለመሳተፍ እቸገራለሁ ሲል እናት ፓርቲ ለሀገራዊ ምክክር ኮሚሽን በዛሬው ዕለት በላኩት ደብዳቤ አሳውቀዋል። ፓርቲው ከትናንትና በስቲያ በተጀመረው የኮሚሽኑ አጀንዳ ማሰባሰብ መድረክ ላይ ልሳተፍ የምችለው በዝርዝር ካስቀመጣቸው 5 ቅድመ ሁኔታዎች ሲሟሉ መሆኑንም አስረድተዋል። ሀገር በከፍተኛ የእርስ በርስ ጦርነት ውስጥ ባለችበት ሁኔታ ምክክርም ጦርነትም በአንድ ማድረግ የማይቻል መሆኑን ፓርቲው ገልጿል። እንዲህም ባለ ሁኔታ ውስጥ የሚደረግ ምክክር ውጤታማ እንደማይሆን ታውቆ በተቃራኒ ወገን የተሰለፉ ወንድማማቾችን እያጨራረሰ የሚገኘው የእርስ በርስ ጦርነት በድርድር በፖለቲካዊ መፍትሄ እንዲበጅለትም ፓርቲው ጠይቀዋል። ፓርቲው አክሎም በተለያዩ የሀገራችን ክፍሎች ዜጎች በማንነታቸው ምክንያት በየእስር ቤቱ ታጉረው ባሉበት እና ፍትህ ተነፍጓቸው የሰቆቃ ህይወት በሚገፉበት የፖለቲካ ፓርቲ አመራሮች፣ የማህበረሰብ አንቂዎች፣ የመገናኛ ብዙሀን ባለሙያዎች እና ለምክክሩ ጭምር ጉልህ አስተዋጽኦ ማድረግ የሚችሉ ወገኖች ያለ ፍርድ በየእስር ቤቱ የሚማቀቁበት ሁኔታ ውስጥ ምክክር ማካሄድ አስቸጋሪ መሆኑን ገልጿል። እንደዚሁም አገር በአስቸኳይ ጊዜ አዋጅ ስር ባለችበት እና በምክክር ከመሳተፍ ራሳቸውን ከመጀመሪያው ጀምሮ ከሂደቱ ያገለሉት የፖለቲካ ፓርቲው ወደ ምክክር ማምጣት ባልተቻለበት ሁኔታ ምክክር ሀገራችንን በእጅጉ የምትሻውን ሀገራዊ መግባባትና ዘላቂ ሰላም ያስገኛል ተብሎ ስለማይታሰብ ከምክክሩ ራሱን ማግለሉን አሳውቋል። እነዚህም ችግሮች በሀገር አቀፍ ደረጃ ምክክር እስከሚደረግበት ባለው ጊዜ በቀዳሚነት መፍትሄ አግኝተው ሊፈቱ ካልቻሉና ትርጉም ያለው ለውጥ ማምጣት ካልተቻለ እንደ ፓርቲው በምክክሩ ለመሳተፍ አስቸጋሪ እንደሆነም ጠቁሟል። ከእናት ፓርቲ አስቀድሞ በትናንትናው ዕለት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ በተመሳሳይ አጀንዳ እንደማይልክ መግለጹ ይታወሳል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየዕለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። በያላችሁበት ሰላማችሁ ይብዛ።